ሊገባት ይችላል ሁሉም ነገር ንጹህ መስላት ይሆናል እንደማንኛውም አይነት መጽሐፍ ቤተ መጽሐፍ ውስጥ ያገኘች ይመስላታል እውነቱን በጣም ቆይታ ተረዳዋለች ምናልባት የረጅም ጊዜ እቅድ ይሆናል ግን ይሰራል ኩምሳል ወደ ኢዝሚር ትመለሳለች ሰላም እነዚህ መጽሐፎች ማውጣት ፈልጌ ነበር ይቻላል ባርኮዴሎ አዲስ ነው ማለት ነው የደራሲው ስም የለም የማተሚያ ቤቱን ፈለኩት ግን የለም የሚገርም አይነት መጽሐፍ ነው ልዩ መጽሐፍ ነው ማለት ነው ኩምሳል መጽሐፉን ታነባለች ከዛም ትወዷለች መጽሐፉ በእናቷ እንደተደረሰ ይገባታል በጊዜያዊነት መዝግበውና ከዛ በኋላ ስትመልሽው እንጨነቅበታለን እሺ መጽሐፉ መጨረሻ ላይ ደብዳቤ ታገኛለች መጽሐፉን ካነበበችው በኋላ ይሄ ደስታን ፍለጋ ምናምን የምትለው ጫወታ ያበቃል ቆይ ግን ደብዳቤው ምንድን ነው የሚለው አይነገርም እባክሽ አንሺው علي تكراكري ني ودز ني ودز علي بس لباتو لدول لا تباك ودوف تكبي علي باك علي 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 باك علي علي ማነው ክፍለ ገብቶ የነበረው? እ? ማነው የገባው ንገሩኝ? ቀስበል ቀስበል ያስፈራህ ነው። ባቱ ሴራን ሳማት ነው ምን ማለት ነው እንዴት ይስማታል? ኤረን ባክ ተረጋጋ። ሴራን ሳምካ ፋይደ? አንተ ክፍለ ገብተ ነበር? አንበል ተረጋጋ። ሽንዴ? ኤረን ባክ ረፍ እንጂ Erentonji Arata Eren Batu talata kunji bakachu Men komachu talachu tebeka ontrot inji Beta mezahaft ust nagenyot demo rusu desta ibala አልተመዘገበም ምናምን የድራሲው ስምም የለም አይገርምም በእና ኦ እያናገርኳችሁ እኮ ነው ይገርማል እኔ አላምንም ምንም አትሉ አንድ ነገር በሉ እንጂ እናንተ ኦ እኔ አላምንም በጣም ይገርማል ቆይ ምን ሆናችኋል ድብድብ ድብድብ እየተደባደቡ ነው እዚህ መጣ ህይወታችንን ትበጠብጣለ የማትረባል ትውይ መጀመሪያ አቁም ሳልን ከዛ ሴራን ኤረን ባክ አቁም ኤረን ባቱ አቁም ባቱ ባቱ ባክ እንታ ተው ባክ ባቱ አቁም አቁም ይያለው ተው አንተ ተበተኑ ተበተኑ በቃ እሺ እሺ ናና ና ሻይዙ አይዞ ወንድሜ ጠይቀኝና ልንገርሽ ለምንድን ነው ኤልዳ እንደጠፋሽ ለአሊ ነገርከው
የማንም ህይወት በጭራሽ እንዲበላሽ አልፈልግም። የልዳው ደስታ መስጠት መጣ ብዙ ሰው ህይወት ይበጠበጣል። በዛሬ ከማን በላይ የኛ እመኚኝ እንደዚህ ይሻላል። አምበል ምን መሆን ነው? እባክህ ተረጋጋ። ኤረን በጣም ተጎድቷል። ቢያንስ ወደ ክሊኒክ እንሂድ። እሱ ያስፈልግ። እሺ ዲዮን ከህይወቴ መሆን አቁም። እሺ ሁላችንም አንተን ለማገዝ ነው የመጣነው። ለምን እንደዚህ ትሆናለህ? ስሚኛለሽ ጎንካ፣ ጥሩ ሰዓት አይደለም። ዞር በይልኝ። አሁንም ህፃን እየሆንክ ነው። ስሚ አንቺ ደግሞ አሁን ጭራሽ እንዳታወሪ ገባሽ? በቃሽ። እኔ ደግሞ ምን አደረኩ? እዛ ልጅ ጋር እንዳደርሽ። እኔ ይሄንን አላምንም። ለዛ ነበር ስትደባደቡ የነበረው። አንቺን አልሳመሽም። ውሸት ነው እ እውነት ነው እንጂ ሌላ ምን ይሁን? እሱ አልሳመኝም። እኔ ነኝ ጥፋተኛ። አስገድጄ ሳምኩት። ገባ? ምን አይነት ሰው ነህ? አዎ ስህተት ነው የሰራሁት። ስህተት ነበረ፣ ግን እኔ ህፃን አይደለሁም። ስለዚህ እንደዚህ አትቆጣኝ። በህይወቴ ጣልቃ መግባት አቁም። ከዚህ በኋላ በቃ ጎንካ፣ ቆይ አንዴ። በቃ ዝጋ። ጎንካ! ኤረን፣ ቆይ አንዴ። ብቻዬን መሆን የምፈልገው። ያው ብቻህን ያለው፣ ከኔ በቀር ማንም የለም። ስሚ፣ ራሴን እችላለሁ። ተከተለሽ እንዳትመጭ። በቃ አሁን እንረጋጋ። እሺ፣ ሄደን የሆነ ቦታ እንቀመጥ። ራስሽን በደንብ ታረጋጊያለሽ። ጎንካ! ጎንካ! አንተ ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ዞር በል። ወንድነት ይሄን ያለው አሳልፈ ሰጠን። ለኤረን ሁሉንም ነገር ነገርከው። ስሚ፣ ወንድሜ ከምለው ሰው እንዴት እንደዚህ አይነት ነገር እደብቀዋለሁ? ቢያንስ እንዳንቺ የማልታመን አይነት አይደለሁም። በሰው ስሜት አልጫወትም። ከስሜቴም ከጓደኞቼም ሳልሆን መቅረት አልፈልግም። ሴራ፣ ጠብቂኝ። ባቱ፣ ቆይ። ምንድን ነው? ኤረን ሁሉን ነገር እንደተሳሳተ ግልጽ ነው። በቃ ሴራ እውነቱን ትነግረዋለች። እኔ ስለ እውነቱ አይጨንቀኝም፣ ወይም ስለ ኤረን ወይም ስለ ሴራ። እሺ፣ ያ ሰውዬ እናቴን አፍኖ ይዟታል። ከእሱ ጋር መዳረቅ አልችልም። ባቱ ባቱ፣ ቆይ ተረጋጋ። እባክህ እንደዚህ ሆነ አትሂድ። ኩምሳለ፣ እባክሽ ተይኝ። በቃ ተመለሽ አልኩሽ እኮ። አደርግ ነው ወደ ኢዝሚር እሄዳለሁ። ኢዝሚር ምን ታደርጋለህ? እናቴን አመጣታለሁ። እሺ፣ በቃ አብሬ እመጣለሁ። እባክሽ የማይሆን ነገር አታውሪ። እባክህን አብሬ ልምጣ። ኩምሳል፣ ተይኝ አልኩሽ። ባቱ፣ እናቴ መምጣት አልቻለችም። ደስ ይበልህ። እሺ ባቱ፣ ቆይ ና እናውራ። እባክህ ዞር በል። በጣም ተበሳጭቷል። ፊቱ ልክ አይደለም። ይሄ ልጅ ጣልቶ ነው እንዴ? በጣም ከፍቶታል። እናቱ መምጣት ነበረባት። ግን አንቺ ደህና ነሽ? እኔ ደህና ነኝ። ግን ደግሞ ስለ እሱ ሀሳብ ይዞኛል። ምን ማድረግ እንዳለብኝ አላቅም። እደውልለት አያነሳም። ለያስ መጣ ከኔ ይሮጣል። ምን እንደማደርግ አላቅም። አታስብ፣ እኔ ብቻውን አልተው። ብልልጅ ትመስያለሽ። አንቺን ይሰማሻል፣ እናም ደግሞ ይወድሻል። እሺ በቃ አንተ አታስብ። የእኔ ቆንጆ እባካችሁ ተጠንቀቁ። ይህንን ጠጪ። ደህና ነሽ? ፈጣሪ ይመስገን። ምንድን ነው? ምን ተፈጥሮ ነው? ሁሉም ሰው ዝም ብሎ እንደ እብድ ይጣላል። በጣም ነው የሚያናድዱት። ከመናደድ የተነሳ በእውነት እኔ ራሴ አንዳችሁን ልመታችሁ ነበር። ምንድን ነው? ምንም። ደህና መሆኔ ነው የምትፈልጊው? እኔ ደግሞ ምንም አልሆንኩም፣ ደህና ነኝ። ወይኔ ረስቼው ነበረ። ምን ተፈጠረ? ማታ ከኔ ጋር መምጣት አለብሽ። የት? ረስቼው አልነገርኩሽም? ወላጆቼን የሚያናገርልኝ ሰው እፈልጋለሁ። ለምን? ምክንያቱም ዛሬ ከበድ ያለ ጉዳይ አለ፣ ለዛ ነው። ለማንኛውም እሺ፣ ብቻዬን እንዳትተኝ። ምን ሆንሽ? ተንበርክኬ ልለምንሽ? እየጠየቅኩሽ ነው። አሁን እሺ ነው ወይስ እምቢ ነው የምትይኝ? እሺ እሺ፣ አሁን ተረጋጊ። ታዲያ ዘኪ አብሮሽ ቢመጣ አይሻልም? እኔ አንቺን እንደጠየቅኩሽ። ዘኪን እዚህ ምን አመጣው? እኔ ዛሬ ማታ የሆነ ሰው ላገኝ ነው። በጣም ወሳኝ ነው። ወሳኝ ባይሆን ኖሮ አብሬሽ መጣ ነበር። ይህንን ደግሞ ታውቂያለሽ። ከዘኪ ጋር ሂጂ። ቆይ ግን ማንን ልታገኝ ነው? የድሮ ጓደኛዬ ነው።
እና በጣም ረፍቶብኛል አሁን ሜዳለብኝ እሺ እደውልልሻለሁ እሺ ከዚህ ጋር እጂ ተጠንቀቂ እሺ ቦርሳዬን ክፍሌ ውስጥ ትቼ ወጥቼ ነው እባክሽ ልትረጂኝ ሰው የሚገባ ሁለታችንም የኔን ካርድ መጠቀም እንችላለን አታስቢ እኔ እጅግ በጣም አመሰግናለሁ መጀመሪያ ስለባቱና ስለኤልዳ ስትነግረኝ ታስተውሳለህ አይደል? ለኔ ያለ ፍቅር እጅግ በጣም ከባድ ነው አይደል? ተራት በጣም ነበር የሚያምረው። ሁልጊዜም ቀጥታ ነበር እወድ ነበር። እኛ ምንም መሰናክል ሳይኖርብን በድንገት ተጋባንና ሁልጊዜ መልካም ሰው ነው ብያስብ ነበር። አዎ ግላንቺ ነኝ ማፈቅረው እነዚህ ነው ድፍረት ቃላት ባካት በላቸው ባንታ ሁሌም ሲደጋገሙ ትርጉማቸውን ያጣሉ ስማኝ ያንተ ታሪክ ሁለት ፊት ነው ያለው በሁለቱም በኩል አንተ ማስደሰት ከባድ ነው ቢያንስ አንዱ ለመደሰት ከፈተው አለበለዚያ ሁሉም ሰው ይከፋል ደክሞኛል አንቺ ወጣት ነሽ ወንበርሽ ልሰጪኝ ትቻለሽ እኔ መቤት አይሆንም ከተነሱ ያይኛል ካየኝ ደግሞ ግርግር ይፈጠራል ልጁ በጣም ኃይለኛ ነው እና ማልነሳም አልገባኝም እንዴት ማለት ትነግርሽ አልችልም ብነግርሽ ምንም አይገባሽም ሌላ ቀን ቢሆን ወንበሩን ለቅልሽ ነበር በጣም ይቅርታ በራስሽ ፈሪ በራስሽ ፈሪ አያቸው ይቺ ልጅ ወንበሯን አልለቅም አለች ባለጌ ጉዞ ካርዴን ሰጥቻት እንኳን ይሻላለችም በራስሽ ፈሪ አንቺ ባለጌ ያሳደገሽ ነሽ ነይ ፋንታ ተኔ እንሰልሻለሁ ምን ታደርጋለሽ ጊዜው ነው ቆይ ስሚ ስሚ በትነሽላቸው ምን አለበት ትልቅ ሴት ይው አይደሉ እንዴ የኔ መቤት ኑ እዚህ ጋር ቦታ አለ የተረገምሽ ባለጌ ልጅ የማትረብ ወንድ ብትሆኛ ሳይሻል ዛሬ ኑ እዚህ ጋር ቦታ አለ አመሰግናለሁ ልጅ ችግር የለውም አየሽ አንቺ በራስሽ ማፈር ነው ያለብሽ ወንበር እኮ ነው ትልቅ ነገር አይደለም ባለጌ በቃ በቃ ይረጋጉናት ያው ትንሽ ደክማት ይሆናል ጉዞ አይደለ ይረጋጉ አይ ልጅ ምን አለ ሁሉም እንዳንተ ቢሆን አመሰግናለሁ የኔ ልጅ አመሰግናለሁ አየሽ አንቺ ባለጌ ስለ ስንት ነው አምጣሱ አሁን ዞር በል ምንድን ነው የምትፈልጊው? አሳልፈ እንድትሰጠን አመንከላመንከም? እሺ ታዲያ አንቺ ሲያልተረጋጋሽ እንደሆነሽ አመንሽ?
ዛሬ ማታ በጣም ፈልጋለሁ። በይሱ አብቅቷል። ሌላ ሰው ጋር ሂጂ መጫወቻሽ አይደለም። ወላጆች ይመጣሉ። እራት ይኖረናል። በእናት አታካብደ ግድ መምጣት አለብን። ተይ እንጂ ትላንት ኮንሰርቱ ጋር መሄድ ሳንችል አሁን ወላጆችሽ ጋር እንድትዋወቅ ትፈልጋለሽ? በጣም ፈጣነሽ ጎበዝ። ጨዋታው 5 ነው። እኔ ካሸነፍኩ ትመጣለህ። እሺ በእኔ ጨዋታ ወይግን ምንድን ነው ያረክሽው? አንታ ላይ ገበያ ማከል ብዙ ግዴ ሸንፍ ያለው ቦሌ ሳቱስ በደንብ ለብሰህ መግቢያው ጋር ጠብቀኝ። አንዴ ቃ እንዳታርፍት። ጨዋታ አልፈልግም። ምን ያደረሽ? ለመምድ ያደረኩ ነው። ከሁለደቂቃ በላይ መቆየት ይችል ነበር። ያንተ ሪከርድ ስንት ነው? 30 ሰከንድ ብቻ። ውይ የኔ ማር፣ ምን ነው አሳኩ? ስለተናደድኩ ነው የምስቀው። ብትናደድም ባትናደድም ለማንኛውም ስቃል። ደስ አሰኝቻለሁ መሰለኝ። ቡድኑን መቀላቀል እፈልጋለሁ። ታስገባኛና አመት የሆነ ነገር ማድረግ አለብን። እስኪ እንዴት እንደምትዋኝ እኔ እወዳደራለሁ። እንጃኝ እንደዚህ አይነት ነገር ላይ ጎበዝ ነኝ። ከቻልክ እስኪ ያዝ። እንዴ እንዴ እናንተ ባትኖሩ ኖሮ ሙሉ መንገዱን ታስቆመኝ ነበር። ወይ ጉዴ ዘንድሮ ልጅ እንዴት ነው የተበላሸው? እግሬን እንዴት እንዳመመኝ። የኔ መቤት እስኪ ለቀቅ አርግኝ። ክፉ ጎረቤት ሆንሽብኝ እኮ። እፈሪ አንቺ ልጅ እፈሪ። አመሰግናለሁ። በይ ወሬውን አቁም ይናውራ እንጂ። እሺ መልካም ጉዞ። ደግሞ አታፍርም? አመሰግናለሁ ትላለች። እንደሱ አትይ። እንደውም አንነጋገር። ሁሉም ነገር እንዲወጣ ነው የምፈልገው። እሺ አንቺ እንደፈለግሽ።
አይነት ነገር የሚገጥመኝ እፈራለሁ መኪና እፈራለሁ በጣም ደነግጣለሁ እሺ በቃ ተረጋጊ ልክ አይደለም አይዞሽ ያየሽ ያየሽ ምንድን ነው ሞታ ምን ተፈጠረ አይደለም አምልጧል እዛ ጋር ምንድን ነው? ዞር በልልኝ። እሺ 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 አረባክሽ ተረጋግ። እርግጠኛ ነህ? አልሞተም። እርግጠኛ ነኝ ሮጧል። ቢገጭ ኖሮ እዚህ አይገኝም ነበር እንዴ? እስኪ አንዴ ተረጋግና ተንፍሽ። መኪና ውስጥ እየሰማሽ አልነበር? እስኪ አንዴ እኔ ተመልከች። ትንፋሽ በደንብ ሰማ። እሺ አለቀ? አሁን ደህና ነሽ? አልቋል። ደህና ነኝ በጣም ትቀልዳለህ። መኪናውን አቁምና በእግራችን እንሂድ እሺ? እሺ ጥሩ እንሂድ። አብራችሁ መኖር ጀምራችኋል። ይሄ ፈጣጣ ነው ባክ ገብቷል ወጣማል። አንተ ተጣልተን ነበር እንዴ? መኪናው ተዘጋጅቷል አይደል? ይሄ ፈጣሪ ያለ ይሁን ተጣልተን። ያው ወለቀ። በቃ ወለቀ። አላምንም የምትገርሚ ልጅ ነሽ ትምርት ቤት እንደምትቆይ ተስማምተናል ነበር እዚህ ምን ተሰራ አልተጨባበጥንም ነበር ስለዚህ ሙሉ በሙሉ አልተስማማንም እናንተ አልተጨባበጥንም እኮ ነው የምትለው ኩምሳል ከኔ ጋር ለመሄድ ዝግጁ ነሽ ስማ ደውልና መኪናዬት እንዳለ ጠይቅልኝ ባካውን እየመጣ ይሆናል አሁን ይደርሳል ውይ ደስ ስትል ጸጉሯ ብዙ ይረግፋል ያው ትንሽ ግን በጣም ነው የምታምረው የኔ ሰናፍጭ የት አለ? ያ ሰው ይወሰዳት። እንዴት ሊሆን ይችላል ባቱ? ማን ነው ይወሰዳ? ታትሌ ማን ነው? ለምን አትበይ ሚኒማል? ሆቴል ክፍል ሰልችቶኛል እሺ ከበላን በኋላ እንወጣለን ልጆች እንደ በሽተኛ አትይኝ በሺ ምግብሽም ቢ ታትሌ ማለቴ ሰውዬው ስም የለውም ስሙ ማንም አያውቀውም አንቺ የፈለግሽውን ብለሽ ጥሪው ከፈለግሽ አህመት ወይም መህመት በይው ከፈለግሽ ፈይቅ በይው ጊዜው ይወስኗል ረጅብ ሊሆን ይችላል አትሽም ከረጅብ በስተቀር ማን ሊሆን ይችላል በፈጣሪ አቶ ታትሌ አታታስሊ ሄሎ ኩምሳል መጥፎ ሰዓት አይደለም በያስባለሁ አረ አይደለም ወዘለም ለማየት መቻለሽ አይደለም አሁን ልደውልልህ ነበር ዛሬ መምጣት አልችልም አንዱ ጓደኛዬ እናት ወርዳት ያስፈልጋታልና ወደ ኢዝሚር ልሄድ ነው
أنت من ما نتنو ناتي نجات مات أبادس من ما درقم يفلقون بيادرقني من ما يفلقون أنا هجي ناتي نجات مات أراتنا أتو تاتي لي يسمعينو أشي أمال سيست مجي نورا لنبكا دانا واي أشي بك أني قنان يالي تشاو إهتن سلام بللي ها ماكينو مطول بلونيد እንደዚህ ሆነሽ አትውጪ ጠጉርሽን አድርቂ እንደዚህ ሁኚ በወጣ ምን ሆናለ ብርድ መታኛል ዛሬ ማደስ ብሎኛን በስነ ስርዓት አናግራኛል ቢያመኝም ምንም አይመስለኝም ብቻን ከቆየ ማሰብ ተጀምራለ ስለዚህ ዛሬ ማታ አብረን እንውጣ ሁለታችን ብቻ ሆነ የእውነት እንደሰታለን ምን ይመስላል ለክ እንደ ድሯችን አይረን እንደ ድሮ ነው ድሮኑ አይደል? በጣም ብዙ ስህተቶች እንደሰራው ቃል ግን ሆነ የተሻለው ቃል እንደ አዲስ መጀመር እንችላለን አሜሪካ ሊድ እንደሆነ ታውቂያለሽ አውሮፕላን ውስጥ አብረሽ ልትቀመጪ ነበር አብረን ልንኖር ነበር አሁን ስለሱ ማውራት አልፈልግም እሺ በቃ ማታ እንነጋገር እንደውም እንደ ደስ ይሆናል ነገ እኮ ልደት ነው እሺ እንዴ ጀብሬ ሰዓቱን እየውስኪ የት አለ እሺ እየመጣ ነው አልኩ እኮ ይሄደለም አይደል አይደለም ይሄ ነው ወንድሜ ስማ በዚህ ሳምንት የሆነ ነገር መሸጥ ነበረብን ግን ያንተ ነገር ሲመጣ ባንድ ድንጋይ ሁለት ወፍ ይሆናል ብዬ አሰብኩ በጣም ይቅርታ ዘኪ ማመኔ ስተት ነበር ዚህ ሁለት ሙዝ አምጣልኝና የበላው በሩጭ አዛበ ድርስ ይሻለኛል እንዴት በየ ነው በዚህ መኪና የምፈጥነው ስማ የምን ፍጥነት አትፈጥነው እሱ ነገር ልማድ አድርጋዋል ቀስ ብለህ ነው የምትሄደው ማለቴ ቀስ ብለህ ነው የምንሄደው እኔና አንተ ለምን አይገባሽም የኔት አንቺ አትመጪም ንገረኝ እስኪ ለምንድን ነው እንድመጣ አልፈለከው ኩምሳል ለመጨረሻ ጊዜ አትሄጂም ሁሉንም ነገር አብረን ነው የምናደርገው አንድ አይነት ጣፋንታ እንዳለ ነግረኸኝ ነበር እነዛ የስሜት ቃላቶች የት ሄዱ እሺ በቃ ብቻህን አልተውህም ወይ አብረን እንሄዳለን ወይ ሁለታችን እዚህ እንቀራለን ጎበዝ ጎበዝ ኩምሳል ጎበዝ ታውቂያለሽ አይደል በጣም ጎበዝ ለእውነት እኔ እናንተ መጥፋትና ሰውን በማፈል ልምዳለን አንድ ላይ እንሰራለን በላ እኔ እናንተ እንሂድ
ምንም ነገር ውስጥ አልቃት ገኔ ከመኪና ተወርጅም እሺ ቃል ገባለሁ ዝም ብዬ መጻፌን ነው ማነበው አንድም ቃል አልተነፈሰም እሺ እሺ ግን እየተጠነቀቃችሁ ደሞ ደውሉልኝ ምን እንዳደረገን ያየ ነው አይደል እሺ እሺ ሴራ ይክሰል ከኩን ታመጣላችሁ አይደል በጣም ጥሩ በጣም ጥሩ ነገን ተጠብቃችኋል አመሰግናለሁ አመሰግናለሁ ትልቅ ነገር አልፈልግም ኬኩ በጣም ትንሽ ነው አታስቢ ካልበላሽ ይበላሻል ምን ማድረግ ይቻላል ባል ነው አይ አባዬ ዝም ብለህ ማትቀመጥ ማውቃለሁ እውነት አመሰግናለሁ ግን ይውልህ አባዬ ይሄንን አመት ዝም ይበል ምንም ማናደርግሽ ለኛ ብቻ እሺ ልጅ ምን ሆነሽ ነው ምንም ትንሽ ስዕል ብስል ይተውኛል እሺ ሴራ የኔ ማር ነገለትሽ ነው አገግበይ እንዳልክ አባዬ እንዳልክ አየልክ እንዳልኩ ካደረኩት ጎበዝ ልጅ ጎበዝ አቤት ጌታዬ እንዴት ነህ እናት እንዴት ናት ውይ መምጣት አልቻለችም እኮ አት ምን ተፈጠረ ረጅም ታሪክ ነው እሱን እንኳን በኋላ ነግራለሁ አይዞ ምንም አትሆንም ምንም አትሆንም አመሰግናለሁ እንዳልከው ይሁን ባቱ አዳምጠኝ ነገ ይሰራለት ነው ለምን አትመጣም አድላይ እናወራለን በዛውም ትንሽ እናወራለን ያው ምን እንደማረግ አላውቅም ግን ምንም ነገር ቃል አልገባም እባክህና ተጠብቃለሁ እሺ ሴራም ተጠብቃለች ስለዚህ መምጣት አለብህ እሺ እስኪ እናወራለን ጌታ እሺ ራስን ጠብቅ ቻው አሁን በቆመሽ ማዳመጥ ጀመርሽ አይ ምንም አልሰማሁም እኔ መጻፍን እየነበርኩ ነገ ሴራ ልደት ነው አአ በእውነት አዎ አሁን ደውሎ ታይላንድ ጠርቶኛል ምን እንደተፈጠረ ነግረኛለች ጊዜያዊ ነገር ነው ግን ከፍቷት ነበር እኔ ደግሞ ለታቹ አጉል እንድትሆን አልፈልግም ለምን አጉል እንሆናለን እሷ ጋር እኮ ትክክለኛ ግንኙነት የለንም በዛ ላይ ኤረንም ይኖራል ከሱ ጋር መገናኘት አልፈልግም ለነገሩ እኔ በሄድ ባልሄድ ምንም ለውጥ የለውም እንዴት እንደዚህ አይነት ነገር አሳለ አውቀሽ ነበር በቃ አላውቅም ታዲያ እንዴት የማታውቂውን ነገር ትረሻለሽ ያው ማወቅ ነበረብኝ የጓደኝነት የመጀመሪያ ህግ ነው ምን መሰለ ጓደኛን ካስደስተ አንተም ደስተኛ ሆናለህ እኔ መጥፎ ነኝ አንቺ ግን በጣም ራስሽን ተወክሻለሽ በፈጣሪ ሴራ ማናት አሁን አይደል እንዴ ተዋወቃችሁት አዎ ነገ ልደቷ ነው መልካም ልደት ታያታለሽ ከዛ በቃ አይ አሁን እደውልላታለሁ መልካም ልደት ሴራ እብድ ዛሬ አይደለም ልደቴ ነገ ነው አውቃለሁ ምን ለውጣለሁ አድሜ መልካም ልደት ልመኝልሽ ደህና ነሽ ምንም አይደለም ደህና ለመሆን እየሞከርኩ ነው ልክ ነሽ ጓደኞቻችን ሲጣሉ ሁለታችንም ጨንቆናል ለማንኛውም ዛሬ ስለሷ እናውራ እሺ እሺ ስማማለሁ ተይው አሁን አብቅቷል ሰሚ ዛሬ ካንቺ ጋር መሆን አልቻልኩም ግን ነገ አብረን እንሆናለን ያው ምናልባት ዛሬ መገናኘት ከቻለን ልጠይቅሽ ነበር የት ነሽ አሁን የት ሄደሽ ነው ያው ዛሬ አንድ የማደርገው ነገር አለ ነገ ቅሻለሁ እሺ እሺ እኔ ቆንጆ በጣም ቆንጆዋ የህይወት የልብ ጓደኛዬ በጣም ወድሻለሁ እሱ መስማቴ ደስ ብሎኛል አመሰግናለሁ ወይኔ ኡፍ ነዳጅ ሊያልቅ ነው ነዳጅ ሊያልቅ ነው የፈጣሪ ያለ ከባቱ ጋር ነሽ አዎ ባቱም አለ ሰላም እያለሽ ነው ነገ እንገናኛለን እደውልልሻለሁ እሺ እኔ ቆንጆ ኧረ ትብዴት ምን አይነት ሰው ነህ ምን አለ አንድ ጊዜ ትክክል ነገር ብትሰራ እና ምንድን ነው ምናደርግ አላውቅም ገንዘብ ይዘሻል እንዴ አይ አንተስ እኔ መቼ የማቀው ነው ለማንኛውም እስኪ ወደ ማዳየው እንሂድና እዛው እንይ ይፈጠራል እና እኔ ቆንጆ ትምህርት እንዴት ነው ጥሩ ነው ኮሌጅ የገባችሁበትን ቀን እንደትላንትና ነው ማስተዋወሰው በጣም ደስ ብሎሽ ነበር አንታሊያ ውስጥ ጥሩ ኮሌጆች አሉ ምንም አላልናትም ራስዋ እንድትወስን ፈቀድንላት አንታሊያ በጣም ጥሩ ነው አንድ በጋ እዛ ሄጄ ነበር እዛ በጣም ጥሩ ቆንጆ ቆንጆ ራሻውያን ሴቶች አሉ። የእውነት
አንተ አለያ በትቀር ኑሮ ለልጄ ቤት እንከራይ ይላል ነበር። እዛም ቤት ተወጣ ነበር። ለኛም ቅርብ ተሆን ነበር። ልጅ ሲርቅ በጣም ከባድ ነው። ሌላው ቢቀር ልጃችን ቅርባችን እንድትሆን ፈልገን ነበር። ግን ምንም አይደለም። የፈለገችው ስለነበር መታ እንድትማር ፈቀድንላት። የኔ ቆንጆ አትናደጂ። አንድ ቀንም እንኳን መተሸትሽን እኮ አታውቂም። ልክ የጀመርሽ ሰሞን ነው አንድ ጊዜ የመጣሽው። ምን እንድናደርግ ነው የምትፈልጊው? ትናፍቂናለሽ እኮ ወላጆችሽ ነን። ሽንት ቤት መሄድ አለብኝ። መመለስ አንችልም። ከዚህ በኋላ መሄድ አንችልም። አላውቅም። ቦርሴን ምናምን አልያዝኩም። አንተን ተከትዬ ነው የመጣሁት። አውቶቢስ ላይ አንድ አሮጊት ጮኸችብኝ። አይ ጀብዴት። ኡፍ። እሺ ተረጋጋ፣ ተረጋጋ። አንድ ነገር እናደርጋለን። እናትን እናመጣታለን። እንዴት አድርገን? ምንድን ነው የምናደርገው? በእግራችን ልንሄድ ነው? ኢዝሚር ድረስ በእግራችን? አይ በብስክሌት ልንሄድ ነው። አይ እሺ ክንፍ አውጥተን ንብረት እንደዛ ነው አይደለም። ሌላ ነገር እናደርጋለን። ምንም አልገባም። ያሰብኩት የኢኮኖሚክስ መሰረት ነው። ምንም የማላውቅ ልጅ መስዬ ነው። ግን አንተ ልክ አይደለህም። ሁልጊዜ አንተ አይደለህም የምታድነኝ። ና ከኔ ጋር ና ና፣ ቶሎ በል። እሷን ማስከፋት አንፈልግም፣ ግን የመጣ ነው በጣም ስለናፈቀችን ነው። ምንም ማድረግ አልቻልንም። እሷ ደስተኛ እንድትሆን ነው የምንፈልገው። እሷን ደስተኛ ማድረግ ነው የምንፈልገው። እንደ ጎንካ አይነት ጠንካራ ሴት አጋጥሞኝ ያቀ እንደውም ከእሷ ትምህርት እየወሰድኩ ነው። እኔም እንደ እሷ ብርቱና ጠንካራ ለመሆን እየሞከርኩ ነው። ጎን ድንቅ ልጅ ናት። በእሷ ልትኮሩባት ይገባል። እናም በጣም ነው መወዳት። ልጄ የሚሰለች ነገር አወራን አይደል? እስኪ ንገረኝ ዘኪ፣ የየትኛው ቡድን ደጋፊ ነህ? ማን? እኔ? አንተ የምትደግፈውን ቡድን ነው። እኔ የምደግፈው ችግር የለውም። መቀለድ ነው። በነገራችን ላይ በጣም ይቅርታ፣ መብላት ሳንጀምር ይሄን ማለት ነበረብኝ። የኔ መቤት፣ አንድ ነገር ልንበልሽ። በጣም አምሮብሻል። ምን ነው? በውስጤ ነበር መያዝ የነበረብኝ አይደል? አሁን ተመልከት። ሰላም፣ ይቅርታ። ኃይል ሰጪ መጠጥ መግዛት ትፈልጋላችሁ? ግን በጣም አሪፍ እኮ ነው። ኃይል ሰጪ መጠጥ ትፈልጋላችሁ? ቢያንስ አዳምጡ። ይቅርታ። ሰላም፣ ቦምባስቲክ አስፈልጉ? ቦምባስቲክ ልስጣችሁ? መንገድ ላይ ናችሁ፣ ኃይል ይሰጣችኋል። ሰላም ተጓዥ ጓደኞቼ፣ አዲስ ነገር ይኸውላችሁ። ሁላችሁም ባለመኪኖች፣ ባለብስክሌቶች፣ እግረኞች በሙሉ መንገዱን ከመድፈራችሁ በፊት ይሄን እያያዛችሁ መሆን አለበት። ይሄ መጠጥ ኃይል ሰጭና ከአልኮል ነፃ ነው። ይሄን ካልያዛችሁ በጣም ስለሚደክማችሁ መንገዱ የጠፋችሁ ይመስላችኋል። የእውነት ጀግና ነኝ እኔ ጓደኛ። ዝም በይ እባክሽ፣ ገብቶኛል። መንገደኛ ናችሁ፣ ደክማችኋል። ስለዚህ ቦምባስቲክ እያያዛችሁ ተጓዙ። ያዙ፣ እንቅልፋችሁ አይመጣም፣ አይደክማችሁም። ለ24 ሰዓታት ንቁ ትሆናላችሁ። ስለዚህ አሁኑኑ ሳያልኩላችሁም ውሰዱ። ዋጋው ስንት ነው? አይደለም ጌታዬ፣ እሱ አዲስ ስለሆነች ነው። እነዚህ 5 ሊሬ ናቸው። 5 4 የገዛ 1 በነጻ ይኸው። ግዙ እንጂ ግዙ። ምንድን ነው ሌላ የሚገዛ የለም?
ሁለት ግዛ እንጂ ሁለት ግዛ መንገዱ ጥሩ ይሆንልናል። ይሄው ቦምባስቲክ ስንት ሁለት? አዎ ይሄው ይሄው ጌታዬ። መልካም መንገድ ፈርታ በለ። አመሰግናለሁ። እየከፈላችሁ እየከፈላችሁ የኔ መቤት የልብ ችግር ይኖርብሻል። አንድ በቃ እሺ። ሌላ ሰው ሌላ ሰው? አዎ ሌላ የሚፈልግ የለም። በጣም ምርጥ ነው። ይሄ ወንድሜ ይሄው ገንዘብ እየከፈላችሁ ገንዘብ እየከፈላችሁ ማድን ውሃ ነው። በውሃ ብቻ ነው እንደዚህ ያልኩ። በጣም ናፍቀሽኛል። እኔ ናፍቀኛል። የሆነ ነገር ግዛልኝ። እሺ። ኤልቬራ። አቤት። እንደምን ነህ? ምንድን ነው አባዬ? ነገ የእህቴ ልደት ነው። አውቃለሁ። ወደ ቤት ስትመጣ ልክ አልነበረችም። ምን ሆና ነው? ደህና ናት። ደህና ናት። ምንም አታስብ። እሺ፣ ወደ ቤት ናና እንደ ቤተሰብ የምናወራው ነገር ይኖራል። ስራ ይዣለሁ፣ መምጣት አልችልም። አሁን የት ነው ያለኸው? ውራል ጋር ነው ያለሁት። መሄድ አለብኝ፣ በኋላ እናወራለን። እሺ፣ ኧረ ቤቱን እያየኸው ልትሄድ ነው እንዴ? እባክህ፣ እኔ እያረጀሁ ነው። ድካሙን ምንም አልቻልኩትም። አባዬ እንደሱ እንኳን አይመስለኝም። ምክንያቱም እነዛ ሴቶች ከገቡ ጀምሮ እንደ ጉድ እያዩህ ነው። አትይኝም በለው። በል ሂድ፣ ሳያጠምዱ በፊት ሂድ። እሺ፣ ቻው ቻው። ምንድን ነው? ታምር ሳይፈጠር አይቀርም። ከአባትሽ ጋር ጥሩ ናቸው። እድሜ ላንተ። ይገርማል። ጥሩ ሆነሻ። ከዚህ በላይ በደንብ ትገረማለህ። ኤረን አዳምጠኝ። ባቱ የለም፣ ኮምሳል የለችም። እኛ በጣም ደስተኛ ሆነናል። ያው የሆኑ ከኢዝሚር የመጡ ሰዎች ሕይወታችንን አበላሹት። እነሱ ሳይኖሩ ጥሩ ሆነናል። ሰላማዊ እና ርዕሱ ምንድን ነው? ደስታ ይባላል። ደስታ ለአንቺ ብቻ ነው? አይደለም፣ ስሙ ደስታ ይባላል። እሺ። አይ ከጀርባው ደብዳቤ አለ። መጽሐፉን ስንጨርስ ነው የምናነባው። ደስታን ካላገኛችሁ እንዳታነቡት ይላል። እና ለምን አሁኑ ነው አታነቢው? አይ አይሆንም፣ እኔ ራሱ ላነበው አልችልም። ኦ እኔ ብሆን ደብዳቤውን መጀመሪያ ነበር የማነበው። አውቃለሁ፣ እሱ አንተ ነህ። መጽሐፉ የሚለውን ነው የማደርገው። ስለአባት ያስባለሁ። በጣም ይናፍቀኛል። አታስቢ፣ መጀመሪያ አንቺ ቤት ማቆም እንችላለን። አይ አይ እርሳ፣ ዛሬ አንተ ቀን ነው። እናትን ይዘናት ልንመጣ ነው። የተለየ እቅድ አለህ እንዴ? ቤት እንሄድና እናቴን ይዘን እንወጣለን። በጣም ቀላል። ወደ አንታሊያ እንድትመጣ ዘግ ደስ ብሎናል። በሚገባ በማንኛውም ጊዜ እመጣለሁ የኔ ቆንጆ። ራስሽን ጠብቂ እሺ? እሺ እማ፣ አታስቢ። ቻው የኔ ቆንጆ። ቻው አባ። እንደዚህ አይነት ቀን ላይ ብቻችንን ስላልተውክን እናመሰግናለን። አረ ጌታዬ፣ ምንም አይደል።
ሁለት ቀን ማለት እንዴ? ታክሲው ደግሞ እና አባቱን የሚያስቸኩለው ይሄ መንገድ ከባድ ነው። እና መጣታለን። ምንም ችግር አይኖርም እርግጠኛ ነኝ። ግን መረጋጋት አለብን። እሺ እኔ ምን ላድርግልህ? ንገረኝ። ምንም። ከአንድ እስከ 6 ቁጥር ጥራ። ለምን? ዝም ብለህ ጥራ። 3 እንግዲህ ይሄ ሙዚቃ ከኔ ላንተ ነው። ለፈጣሪ አራባ ግዜግልኝ። ይሄንን እንለፈው። ዛሬ ድለኝ አይደለም። እኔ ቁጥር ልጥራ 2 ይሄም ከኔ ላንተ ነው። አሽከንዳን ያማክዘን ይሄ ጥሩ ነው። ታዲያ ፈገግ በለው። ቸምበር ግቢ ቤኒሳና ዝንጅልዲ ሳራር ሙስታይ ፈላርዳኪ ኩሩቱ አመሰግናለሁ። ለመጨረሻ እዚህ በቆምኩ ጊዜ ከእናንተ መካከል አንዱ አፍቅሮኝ ነበር። የታለ? ያውና ያው በጣም ብዙ ጊዜ ሆኖታል። አሁንም ያን ያህል ተጽኖ ካለኝ እናያለን። ሰላምሽ ቆንጂት። ትላዲስ ቤት እንኳን ደስ አለሽ። ሰጠጣ ነበር። እንደዚህ ለማስከር መጣጣ አይተበቀብሽ። አንዳንድ ጊዜ ትንሽ ነገር ማሰብ ብቻ በቂ ነው። ግባ።
بفكر نزازي نرجات جمنك كروتشين يهور روبش انداسل اتشوشاو كالو انا يلدان انكوى لجي نارجزات اتشاتالو ينينك المامنا تجي بفزم لطاق نيات تجي مانا نتن ماوك اترونا يسر رو ستات ودانش مرتونيال ودى الزبر ودانش اتكا ودانو تجيش تغوني انش نشال شيبك يني مرت رجعشي. إيران، قادني أنا بركوكو. من ذي نم تقبلي؟ من أم قال ده ثروت. أما شيء، سما؟ أهم مرسشي. أشي جن ذي بتأم بزوسو تشالو. إيران، إيه كنورنو؟ أرى، ونت لانت من هنا. من ماله زنو؟ لني منين؟ بس ومكنيات راس شيل تاتا في نبر. ما تاش نبر، ما تاش نبر. إيران، إيه جنوني نثني أمي أنت هيدل. يا من جنوني. لقد كنت لكن من المدينة كان يفرق لكن يبقى عالبك إيه يني هوتنو يني يراسي هوتنو قبا مجمّر أستي راس انت ملكت كم سالي نودي دولو نيقارنا كم سالي لمرساتي يموكركنو يمالوك يمسلال يمالوك مسلا وقالوين أشي من المايدة لم يشاكمي من المايدة لم تقرير لو مالتي ودن براتو تمنسو باكو تترسلنا وشي أشي دقمو نيو دزي ني رزيني متبقي مشي اشي قال قبي قال قبالنا جن انتم دمو تتنقق قال قبالني سمعي باتو تملس أمتى؟ هل تملس كل؟ الناتي اللي وصلنا. طبقة أنا بره. أما؟ يعني ليش؟ تكوس باتو الناتين أسوچات الناتين أسوچات Chalo.
ህይወታችሁን ያበላሽሁት አይደል? ገንዘብ እያለኝ ጥሩ ነበረ? ያ ሰው ነው አይደል የተበላሸው? እናትና ልጅ ሁልጊዜ እንደገፋችሁኝ ነው። ሁሉንም ነገር አደረግኩላችሁ። ሁሉንም ነገር ለእናንተ ስል ነው የቻልኩት። ለእናንተ ስል ነበር። ባሌ አንተ ስለ ብዙ ነገር ምንም አታውቅም። አሁን ሁሉንም ነገር በደንብ ታውቃለህ። ፖሊሶቹን ጠርታችኋቸዋል? ስማ፣ ችግሩን ጣለው፣ ችግሩን ጣለው፣ ችግሩን ጣለው ነው የምልህ፣ ጣለው። ይሄ አላበቃ። የኔ ፍቅር፣ የኔ ቆንጆ፣ እናውራ። ችግርሽን ንገሪኝ። ለምን ለእኔ አትነግሪኝም? መናገር አልፈልግም። በቃ ሂድልኝ፣ ብቻዬን ተወኝ። ብቻዬን መሆን ነው የምፈልገው። ልተኛ፣ ለብዙ ሰዓታት ልተኛ ነው። እሺ፣ ተረጋጊ፣ ተረጋጊ። ደግሞ ስሚ፣ አሁን በደንብ ተኝና ጠዋት ስትነሺ በደንብ ትነቃቂያለሽ። ነገ እኮ ልደትሽ ነው። አዲስ እድሜ፣ ሁሉንም ነገር እንደ አዲስ ጀምሪ። እኔ ስለ ልደቴ ምንም አይጨንቀኝም። አልፈልገው፣ ብቻዬን መሆን ብቻ ነው የምፈልገው። ገባ? ሂድልኝ። እንደዚህ ሆነች። በተጠያቂ አንተ ነህ እንዴ? የሆነ ነገር አድርገሃታል? ተጣልተ ነበረ። ፊትህን ተመልከተው፣ ተበላሽቷል። ሁልጊዜ እኔ ነኝ አይደል? እኔ ሁልጊዜ እኔ ነኝ። ሰሙኛላችሁ፣ ከሁለት አንዳችሁም እንደተፈጠረ ንገሩኝ። ልጄ ላይ እያለቀሰች እኮ ነው። ማንም ልጄ ሊያስከፋት አይችልም። የእኔ ልጅ እንደዚህ ሆና ላያት አልፈለግም። ያንተ ልጅ ብትሆንም እንኳን ለእኔም እህቴ ናት። አባዬ፣ እህቴ። እባክተው፣ ችግር የለውም። ፊቱ ነገ ይድናል። ምንም ችግር የለውም። አታስብ። የማንም ክበብ ከምትንዘላዘል እህትህን በደንብ አድርገህ ጠብቃት። እሱን ከዚህ ጋር ምን አገናኙ? ይኸውልሽ፣ አባትሽን ከኔና ከቤተሰቤ እንድርቅ ነገር፣ አለበለዚያ አለቀው፣ እገለዋለሁ። ሁሉም ነገር እየተበላሸ ነው፣ እየፈራረሰ ነው። ቃልን ብቻ አስገባና ፊልም አበቂ ነው። እናመሰግናለን። ምንድን ነው ያሉት? እዛ መሄድ አይጠበቅብንም፣ ቃል ወስደዋል። እና ችግር ካለ ይደውሉልናል። ፊት ምን ሆኖ ነው? አባት ነው እንደዚህ ያደረገ? አይማ አይደለም፣ ተይው፣ እሱ አይደለም። ተይማ፣ ተይ፣ ተይ። በቃ አሁን እኮ አልቋል። እባክሽ ተይ፣ ተይ፣ በቃ። የተረገመ ቀን ነው፣ ግን አንዳንዴ ያጋጥማል። ከዛ ፀሐይዋ ደግማ ትወጣለች። እኔ ደግሞ ካንተ ጋር ነኝ። ምሳል፣ ዛሬ ጥሩ ነበር። ባትኖር ይሄ ቀን አያልፍም ነበር። አመሰግናለሁ። ምን ነው? ኮምሳል ብለህ እኮ ነው የጠራኝ። ዶሉና፣ ከባድ ቀን እንደነበር ታውቂያለሽ። ምናልባት ዛሬ ራሴን አይደለም። እሺ፣ ደህና ደር ዶሉናይ።
አንድ ስራ አለብኝ ጨርሼ ተመልሼ እመጣለሁ ገና ኮሌጅ ነው ባቱን እንደ ወላጆቹ በጣም ተጠቅመንበታል ልጅነቱን እንኳን ሳይኖረው በአንድ ቀን ሁሉንም አጣን ደህየን እሱም በአንድ ያደገ አሁን ትልቅ ነው እኩዮቹ እያጠኑ ነው እነሱ ፍቅረኛ አላቸው ይማራሉ እሱ እናቱን ለመንከባከብ ስራ ያሳድዳል በጣም ይቸገራል ልቤ ለሱ ይታመማል ለአመታት አልተኛውም እንዳትጠይቅኝ መናገር አልቻል ያንቺና የባቱ ፍቅር ግን የእውነት ማንን የሚያስቀናል የሚገርም ፍቅር ነው ለአንቺ ሲል ነው የሚኖረው ታውቂያለሽ አንቺ ካለሽ በጣም ደስተኛ ነው አለዚያ ግን ይጎዳል ደስ የሚለው አሁን ላይ አንድ ላይ ናችሁ ምንም ጉዳት አይደርስብሽም ፈገግ ማለት አለብሽ በጣም ደስ ትያለሽ ንጹህ ነሽ እንደ ውሃ ጥርት ያልሽ አንቺም እንደዛ አንቺና ባቱ ሰላማዊ ሆነ አይቻለው አብረሽኝ እንድትመጪ አልፈልኩም ነበር ግን ጥንካሬ ሰጥተሽኛል አመሰግናለሁ
የቀረኝ ነገር ነበር አሁን ግን ምን ሆነ ነገሮች ከበድ ይላሉ ለሁለታችሁ ስል ግን ምንም ነገር ጋፈጣል በጣም ጀግና ነህ ያንተ ብርታት የኔንም ህይወት ቀይሮታል ሻውነስ እኔ ማመናት ጂ መልካም ልደት አባቴ ሽጉጥ መዘዘብኛል ባክህሱን እርሳው አሁን ከናቴ ጋር ነኝ ሁሉም ነገር አልፏል ባሎ ራሽን ተመልከት ያው እንግዲህ እንኳን ደስ አለ ወንድሜ ተመልከት አይኖቹ እንደ ፀሐይ ያበሩኮ ነው ይታያል ረጅት ይታየኛል ጓደኛዬ አንድ ነገር ልንገራችሁ ድጋሚ እንደተወለድኩ ነው የሚሰማኝ እሺኩም ሳልስ እሷምን ቆያልንም እንዴ አንተ ደግሞ ናስኪ ወደዚህ ይሄን ነገር ከየት ነው የምትማረው አ ስማ የሆነ ነገር ማድረግ አለብህ አሁን እናት አለች ቀጣይኩም ሳልናት አሃ ጽፈስጠኝና አንተ የምትለኝን አደርጋለሁ እሺ የፈጣሪ ያለ ልክና አንተ አሳባለህ ጨቅጨቃ ይሄ ነበር በዚህ ደግሞ እየጠጣህበት ነው ይጣፍጣል አይደል ነዳጅ አልቆብን ስለነበር የተወሰነው ሸጠነው አለ ይከፈላል እንዴ መኪናውስ ባክማታ አመጣላለሁ ቻው አ የተወሰነ ሸጫለሁ አለ በስንት ነው ሸጥካቸው ያንዳንዱ 8 ሊሬ ነው የሚያወጡ አትሳቅ ባክህ የሆነ ማድረገው ነገር አለኝ ስመለስ ቦታው በደንብ ተዘጋጅቶ ይጠብቀኝ እንደ ፍቃድ ምን ሆነ አለ አንተ ምንድነው ያው ከጎንካ ቤተሰብ ጋር እራት በላን ልዩ ቀን ነበር ሁሉም ዝም ብለው ነበር ማለቴ የሆነ ነገር አለ ግን ምንም አላወቅኩ እና ጠየቃት ጠየቅኳት ምንም አላለች እንደምንም እደርስበታለሁ አንተ ጋር እንዴት ነው ትላንት ዶሉናይን በስተት ኩምሳል ብዬ ጠራ ወይኔ እሱ ምንም ጥሩ አይደለም እባክህ ይሄን ልንገር ዶሉናይ ትበቀልሃለች ብዬ አስባለሁ
በጣም የማፈቅረው ሰው አይን አይኔን እያየ በሌላ ሰው ስም ጠራኝና አዘንኩኝ። የሆነ ሰው ጀርባዬን በስለት ቢወጋኝ ቀለኝ ነበር። ያውም ኩምሳል ባቱን ነው የምታፈቅረው። ሁለትና ሁለት አራት ነው። ኤረን ግን ደደብ ስለሆነ ጨዋታው ምንም አልገባው። እና ምን ልታረጊ ነው? ምን ይመስላል? በቃ ኩምሳልን አናግራታለሁ። ምን ነካሽ? ምን ልታያት ነው? ምንም አላውቅም ወዛን፣ አላውቅም። የመጣልኝ ነገር እንደመጣልኝ አደርጋለሁ። እሺ ይበቃል። አስቢ ከፊትሽ ሰላማዊ ቀናቶች አሉ። እኔ መልክ ከዚህ በኋላ ወደን እንገናኛለን። እሺ እማ አንዴ እዚህ ተበቀኝ። እሺ አሁን ነው መልሳለሁ። እሺ እኔ ጣፋጭ። እሺ ቀስ ቀስ ቀስ። እሺ እኔ ጣፋጭ። ስነ ስርዓት። እኔ ምን እኔ ጣፋጭ ብዬ ልጥራ ባክህ? አይቻልም፣ የእናቴ ብቻ ነው። ለሴራ ልደት ትመጣለህ? አይመስለኝም። በእኔ ምትክ ሂጂና ክብሪላት። የሁለታችንም? አዎ ባቱ ሰላም ብሎሽ አልበያት። በቃ ጨርሰሽ ከመጣሽ በኋላ እናወራለን። እሺ አሁን መሄድ ትችያለሽ። እሺ ልሂድ። እሺ እሺ እንግዲህ ሄድኩ በቃ። እሺ ቻው። እሺ ቻው። ልክ ሁሉም ነገር ሰላም ሆነ ስል መጣ አይደል? እሺ ምን ፈልገህ ነው የመጣኸው? ባቱ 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 ቁም። ባቱን እንነጋገር። አጎቴ ባቱ የሚባል ሰው የለም። እሺ እርሳው። ይቅርታ መሄድ አለብኝ። ደግሞ የት ነው የምትሄደው? እሱ ምንም አያገባህም። ተደባርበ ነበር እንዴ? አዎ ተጣልቼ ነበር። ቁስሌን እጠብልኝ። ንገረኝ የት ነው የምትሄደው? እናቴ እዚህ ናት። ገባህ? እኔ ራሴ ኢዝሚር ሄጄ መጣኋት። አሁን አዲስ ቤት ልንከራይ ነው። እዛ እየሄድኩ ነው። የልዳ? አዎ። አሁን የልዳ የት ናት? ምን ልታረግ አትፈለግ? እስካሁን አልረዳሃትም። የፈጣሪ ያለ መኪና ውስጥ ናት። ሰላም እማዬ፣ እቸኩላለሁ ግን አንዴ ላናግርሽ እፈልጋለሁ። አዲስ መጽሐፍ ጀምሬያለሁ እና ምን ይላል? ልብ በጣም የሚመታው አንደኛ በጣም ስንፈራ ነው። ሁለተኛ ለአንድ ነገር ከመጠን በላይ ስንጓጓ ነው። ሶስተኛ ፍቅር ሲይዘን ነው። ፈርቼ ነበር ትላንትና። ባቱ እጄን ይዞኝ ነበር። ልቤ በጣም ሲመታ ነበር። እውነት የሆነ የማላውቀው ስሜት ነው የተሰማኝ። ማለቴ ብቻ ፍቅር ይሁን አይሁን አላውቅም። ፊቴ ግን ግሎ ነበር። ብትነኪኝ እጅሽ ራሱ ሊቃጠል ይችላል። እጅሽ ወደ ፊቴ ብታስጠጊው ራሱ ግለቱ ያቃጥልሻል። ብቻ ምን ልበልሽ፣ እንዴት እንደደነገጥኩኝ ታውቂያለሽ? እጄንም አልቦኝ ነበር። ትንፋሽም አጠረኝ። ከዛም ራሴን የባቱ ትከሻ ላይ ያደረግኩት። እስከ ምጽአት እንደዛ ሆኜ ብቆይ ተመኘው። ፀሐይዋ ከፊታችን እየወጣች ነበር። ከፊታችን ያለው የውሃው ስፍራ እጅግ በጣም የሚያምር ነበር። በትእዛዝ ለኛ የተሰራ ነበር የሚመስለው። እናም ከዛ ባቱ እንደማምነውና እንደማላምነው ጠየቀኝ። እኔ ግን በስርዓቱ መልስ አልሰጠሁትም። ዛሬ ግን መልሱ ልነግር ወስቤያለሁ። እንዴት ነው የሚፈርመው? ነገር ግን አልበዛም። እንኳን ደስ አለ። አመሰግናለሁ። መልካም ቀን። እንኳን ደህና መጣችሁ። ስጠብቃችሁ ነበር። ታይላን ይባላል። እናቴ ኤልዳ ናት። ሰላም። የውሃ ዋና አሰልጣኛችን ነው። የውሃ ግልቢያ ትጫወታለህ? ሲጫወት በጣም ጎበዝ ነው። አይ ውሸቱ ነው። ዝም በይው። እነሱ ኳሱን ይወረውራሉ፣ እኔ እከተላለሁ። ባቱ ምን ሆነ? ታይላን በዚህ ቤት በጣም አግዞናል። ማየ አመሰግናለሁ። ያው ብዙም አላደረኩም። ልጅሽ እያካበደ ነው።
أنا أما لبيتنا درشو تنش سرائي فلقال قن كي جزي بوهالي من ناس تاكلو يمثلين يال إنياس قاون داس بالم لين دزي عينت بيتالا كينيانم باتو لسيران لتمت على دل آي آي مثلين يم أباك ناتي قاتنش لجوت ياني لجي دنجي أهون عند لينن لاني بلا هك أدن دات قير أني زي من مالهونم فج عوتة تمت على آي ماي أزاري دم أرهيد لاني أتاسب بتير شكر اللو لاني بلا هك أدن مك أير اللب أشنجري ويتي دابك هالو أنك جاني يالن أشي ماي لمن دنو هيد عالشين ياني لجي لداتون هيد أستماريين بيت أما قزو هلا يدردي لبونات سبروهن ياو هني علاكم كاوم بالاكو عبرنن أشي بكا تولو درشن من لسان بتقم دس بلوين يالن ماي أما سكنان كاوم بالاكو لكزي عبرن نور على لشي أو قالو بالي دات تستبقو هيد أشي أشي برون كل فيشي لما أنا من ذاتك إيش أتاسب تجري اللو أما أبا يتلا أنت من دنيا لو سله اللو من أجر توك على باتو نبر يلا على وكم مالتي عبدو نبر من يارين دهنا على وكم لكن إيش روما باتي نوك على ما لسالوشي تشاو تشاو ما أقولي هنا قرال بزام من يقدر ركنه يتكتل كنه أنت كذي سوي يقدر من يسرانه من أجبا أقولي من أجبا زورال ورال زورال زين ما تسرم من فلقة إنه جوند ميل جيم تكتله من يالك نالله ورجال من تكتلك وبيته يكيا قلون ده كان الصواي كارس كله تيجي كان أنت سبتون كان يلزقار من رناله ها بقولي فتشار توصلونه أفن زكى على بلزات البرد بارلو. ماس فرارة تبقى على بلنا مكرنيا. نا مكرنيا بقى. سمعني يا غوتي. أنت يا كويه توانينا. تاوك على هذا اللي جو غوتي تلفزيون دراما منامن. الناس سناي تنال. الناس زلاي بتأم ترون دم تجاوت ماي تنال. جن. هي وتلاي. منم ميتال كبت هاي مثلاً. وناتي نعمله. هل سالكم؟ تعالانو تخرجي. لذي ما كرسنو انت لا تنمي تطبو انتنا انت من دنيا دركو رداتان ستايك هي رقم كان يال نبر ادمتي انات قورطا اسكمطاي درس بفزم لذي بيت اندت كوجي ما درك عالتشل انت ذكرايو تالاني كرايو هاغباني اني غار ني متونوت كاهم بولا اني غار ني متونوت ازيا تونم يملو غلصنو غبا أهم جزيو عيدا لما أقوتي أزنان أهم
ያለቋል። የማይረባ እንዴት ነህ? ደህና ነኝ። አንቺስ? ምንም አይደለም። ተሻለሽ? ምን ይመስላል? ነንጃ የተሻለሽ አትመስል። ሁሉ ጊዜ እንደዚህ ነሽ። ስለዚህ ምን አልባት ደህና ነሽ? ባለ ልደት ወይታለች። ገና አልተነሳች። ከፍቷት ነው። ስትቆይ የሚሻላት ይመስል። እውነት? እስቲ ነው ሂጅ ላምጣት። መኝታ ቤቷ ያኛው ፎቁ ላይ። እሺ፣ ጎንካኔ ሴራን ይዘናት እንምጣ። አይ አይ፣ እዛ ደግሞ ስሜታዊ ምናምን ትሆናላችሁ። ይቅርብኝ ሮማንች መጠየቄ። የማን ልጅ ናት? ማን? ሄደች፣ እየተጫወተች ነበር። ቤት ውስጥ ምንም የለም። በጭራሽ አልተቀየርሽም። ምናልባት ኩሽና ውስጥ። አመሰግናለሁ፣ ምንም አልፈልግም። የድሮ ትዝ ይለኛል። ሁሉም ነገር እንደ ሁለት የተለያየ ህይወት ነው። ህይወት ብዙ ነገርን ይቀየራል። አሊ እስር ቤት ገብቷል። ለምን ነው የማታየኝ? ኢፔክ እንዴት ናት? እዚህ መቆየት አትችይም። ታዲያ ልጅህስ እንዴት ናት? ማንም እዚህ መኖር አይችልም። ተመልከችው። መቼ ነው ለባቱ የምንነግረው? ማለቴ እንዴት ብለን ነው የምንነግረው? ጊዜው ሲደርስ እናወራለን። የቻልነውን እናደርጋለን። እውነቱን ሲሰማ ይጠላኛል። ባቱ በጣም ይወድሻል። በጣም ያዝናል። በጣም ነው የሚከፋው። በጣም ያሳዝናል። እንደዛ አትበይ። ምንም ጥፋት አልሰራንም። ይልዳ ምንም ጥፋት አልሰራንም ትላለህ? ትተኸኝ ሄደሃል። ከልጄ ጋር ጥለኸን ሄደሃል። እንዴት ይረሳሃል? አንተ ምንም ባታደርግ እንደዚህ አይሆንም ነበር። አሁን አሊ ላይ አትፍረድ። ተጎድቼ በነበርኩበት ጊዜ እጄን ይዞ ከፍ አድርጎኛል። ጥሩ ሰው ነው። አሊ መጥፎ ሰው ነው። ድሮ ግን አልነበረም። አንተ ነበርክ መጥፎ ሰው። አሊ እንደ መላክ ነበር። እኔ ለማን አለ ብለሽ አታግችለት። ሰውየው ይመታሽ ነበር። እኔ ብሆን አልመታሽም ነበር። እኔ ብሆን አልጎዳሽም ነበር። እኔ ለመጉዳት መማታት አይጠበቅብህ። አዎ መታኝ አታውቅም። ግን መሪን ካሊ ይልቅ የጎዳኸኝ አንተ ነህ። እዚህ መቆየት አትችይም። ካለ ልጄ ፍቃድ ምንም ነገር አላደርግም። ልጅሽ ያውቃል። እንዴት ማለት? ውጭ ትንሽ አውርተን ነበረ። እሺ ብሏል። ኦራል፣ በጣም ደክሞኛል። ቆይ እስቲ እኔ ልጅ እመስላለሁ? ልቤ ግን በጣም አርጅቷል። ትላንት አሊ ባቱ ሁሉንም ነገር እንዲያውቅ ሲል ነበር። ማለቴ ለእነዛ ሁሉ ዓመታት ምስጢራችንን ጠብቋል። ታዲያ አሁን የሚናገር ይመስልሃል? ቡራል፣ አሊ አይናገርም፣ አያደርገውም። ሁሉም ነገር ሰላም ይሆናል፣ አታስቢ። እመኚ እና ድምጪኝ። እዚህ መኖር አትችይም። አንድ ጣራ ስር እንኖራለን። ቤተሰብ መሆን እንደማንችል እያወቅን ግን እንደ ቤተሰብ እንሆናለን። ተነሺ ሴራ፣ ተነሽ። ምን ሆነሻል? በይ ተነሺ።
ሴራ ማን ነው በልደቱ ቀን የሚተኛው? ተመልከች ምን እንዳመጣውልሽ። ምናልባት የህፃን ነገር ይሆንብሽ ይሆናል፣ ግን ድሮ ማድረግ የምፈልገው ነገር ነበር እና ሌሎች ጓደኞች ይህን ይሰጣጡ ነበር። እኔም እንደዚህ አይነት አለኝ። መልካም ልደት። አመሰግናለሁ። ምና ህይወት በጣም ከባድ ነው። ለምን እስኪ ንገሪኝ። አኖኝ እናቴ ምን ታድርግ እንደነበር ታውቂያለሽ? አጠገቤ መጣ ትኮረኮረኝ ነበር። ተረፊ በደንብ ሳቂ። ስሚ ባቱ መጥቷል። እሺ እታች እየጠበቀሽ ነው። እሺ እሺ ቻለኝ ፍጥነት አመጣልሻለሁ። እሺ ቃል ገባልሻለሁ። ስጦታ ነው እንደዛ ነገር። ኤዝሚር ትክክል። ኤዝሚር ብዙ ጓደኞች አሉኝ። አልሳንቻክና አካባቢው እጃለሁ። ለግጥሚያ ብዙ ጊዜ ደናል። አየሩ በጣም ደስ ይላል። ሴቶቹም ያማምራሉ። ኤዝሚር የት ነው የተማርከው? ጋዜምር ነው? ኦ አረ ብዙ ቦታ ነው የተማርኩት። ኤዝሚር ማንኛውም ትምህርት ቤት ሄደ ባቱ ደግሪ መንቺ ብለህ ብጠይቅ ታሪኬ ሙሉ በሙሉ ይነግራል። በጣም ረባሽ ነበርክ? ረባሽ ሳልሆን ያው እድለ ቢስ ነበርኩ። ችግር እንደምንም ብሎ ያገኘኛል። እድል የተባለ የለኝም። ለማንኛውም ፈጣሪ ይመስገን ተመርቄያለሁ። አሁን ዘና በይ፣ እጅሽን ዘርጊና ትኩረትሽን ሰብስቢ። እኔ የምልሽ ነገር ብቻ አድርጊ። ስለሱ መጀመሪያ ጭንቅላትሽ ላይ የሚመጣውን ትዝታ እንድጽፍልኝ ፈልጋለሁ። አሁን እንዘጋጅ። 1 2 3 ልክ እኔ ጥላ ስል ትነቂያለሽ። ጃይሹ ከሌላ ትምህርት ቤት ተባሮ ነው የመጣው እና ማለቴ ልጁ ችግር ነገር ነው እና ደግሞ ቆንጆ ነው። እንግዲህ አንቺ ሰጁ ሰርፒ ቆሻሻ ዱርዬ ነው የሚመስለው። ቆንጆ ነው ለኔ ይሆነ። እናንተ ልጆች በቻ ቆይ ቆይ ቆይ፣ ወዴት ነው የምትሄዱት? የማስታወሻ ደብተር ሽል ሰጭ። እንዲያስኩ በብናወቅ የምታውቂ ሰው አይጠፋም። አንዱን ጎበዝ አታውቂ? ሌላ ሰው ጠይቅ። ደግሞ ጺም ምንድን ነው በእናትህ? እስካሁን ማስጠንቀቂያ አልተሰጠኝም። በኋላ ቆረጠዋለሁ። ሱፍ ትፈልጊያለሽ? አሪፍ ነው። ማን ነው እሱ? ማንም፣ አንዱ የክፍሌ ልጅ ነው። ምን ተፈጠረ? ሰመመን ውስጥ ናት። እሺ አሁን መሄድ ትችያለሽ። እመቤት አመሰግናለሁ። እንድትነቃ ስትፈልግ አውቃለሁ። መልካም ቀን። ያው ይሄ ነው። ከባቱ ጋር እዚህ መቻቸዋል። አስፈላጊ ከሆነ ነው ያልመጣ። እኔ ለራሴ ሌላ ቦታ አዘጋጃለሁ። ተኝተሽ ወንድምሽ ብዙ ጥሩ ስራ ሰርቷል። ብዙ ስራ። ሽጉጡን ጣለው፣ ሽጉጡን ጣለው ብያለሁ። ጣለው መሬት ላይ።
ስትሰማ ቆይ አልፈቅድልህ ምንም ችግር እንዳትፈጥር የልዳን እኔ አመጣልሃለሁ እኔ አግዝሃለሁ እርግጠኛ ነኝ ይሄ ሰው ማን ነው ብለህ ታስባለህ ባታውቀ ነው የሚሻለህ ባታውቀ ነው የሚሻለህ በባቱ ህይወት ውስጥ ሁለት ወሳኝ ሴቶች አሉ የልዳና ኩምሳል ልክ አንቺን እንደጎዳሽ እሱንም እጎደዋለሁ ባቱ እጄ ውስጥ ነው አሜሪካ ውስጥ አንድ ተክል አለ ቬነስ ፍላይ ትራፕ ይባላል እጄም ልክ እንደዛ ነው ዝም ብዬ ስጠብቀው ነበር ባቱ ከዛም ቀስ እያለ በእጄ ላይ ገባ ጊዜው ሲደርስ እጄን ዘረጋለሁ ባቱን ጨርሷል እንደ ጥላ ምንሽ እንኳን አታፍርም እንዴት ቤት ድረስ ትመጣለህ አይዞህ አትደንግጥ ጓደኛዬ ላንተ ብዬ አልመጣሁም እኔ ነኝ ባቱን የጠራሁት ችግር አለ ኤረን ምንድን ነው ሁለታችሁ ፊታችሁ በልዟል ምን ሆናችሁ ነው ተጣልታችሁ ነበር እንዴ አዳምጡኝ ልባችሁ እስኪፈጥ ብትጣሉ ባትጣሉ እኔ ምንም ነገር አያገባኝም አዎ መቁሰል አለባችሁ ወንድ ናችሁ እኔ ምንም እንደማትሰሙኝ ያውቃለሁ ግን ጉዳቱን በኋላ እራሳችሁ ታዩታላችሁ ዛሬ ግን የሴራለት ነው ዛሬ ችግር የሚፈጥረውን ሰው ዋጋውን ሰጥቷል ገባችሁ ገባችሁ ወይ በጣም ከባድ ቀን ነበር ዛሬ ደግሞ ራስን እንዳትጎዳ አታስቢ እባክሽ እንዴት እንደተረጋጉ አታምኝ እናቴ እኮ እዚህ ናት ኤረን ደግሞ የራሱ ጉዳይ ነው አያገባኝም እኔ አልመጣም ነበር ግን ታውቂያለሽ ታይላን በቤቱ በጣም አግዞኛል እምቢ ማለት አልቻልኩም ኬክ ተጎርሶ ምናምን ካለቀ በኋላ ሄዳለሁ አዎ መምጣት ጥሩ ነው እውነት ያው አንድ ነገር አምጥቼልሻለሁ በእውነት እኔም የምነግርህ አንድ ነገር አለ እሺ እሺ እና ምንድን ነው የመጣው መጀመሪያ የምትነግርኝን ንገሪኝ ምን ልትይኝ ነበር በሉ የኬክ ሰዓት ደርሷል ተሰብሰቡ ከኬኩ በኋላ ሴራውን ትመጣለች ከኬኩ በኋላ ተዘጋጅቷል ኑ እሺ ሂጂ ወጣቶች ነን ትላላችሁ ነፍሳችሁ ግን አርጅቷል ተሰብሰቡ ዶሎን ላይ ስሚ በጣም ይቅርታ ትላንት በጣም አግዘሽኛል እንደዛ ብዬ ልጠራሽ አይገባም ነበር አላማዬ እንደዛ ማድረግ እንዳልነበረ ታውቂያለሽ በጣም ይቅርታ ና ተመልከት ባቱ ዴንስ ነበር ልቤ በጣም ሲመታ ነበር እውነት የሆነ የማላውቀው ስሜት ነው የተሰማኝ ማለቴ ብቻ ፍቅር ይሁን አይሁን አላውቅም ፊቴ ግን ግሎ ነበር ብትነኪኝ እጅሽ ራሱ ሊቃጠል ይችላል እጅሽ ወደ ፊት ብታስጠጊው ራሱ ግለቱ ያቃጥልሻል ብቻ ምን ልበልሽ እንዴት እንደደነገብክ ታውቂያለሽ እጄንም አልቦኝ ነበር ራሴን የባቱ ትከሻ ላይ ያደረግኩት ፀሐይዋ ከፊታችን ይወጣሽ ነበር ከፊታችን ያለው
የሐው ስፍራ እጅግ በጣም የሚያምር ነበር። በትዛዝ ለኛ የተሰራ ነበር የሚመስለው። እናም ከዛ ባቱ አሁንም በኩምሳሌ የምትጸናገኝ እንድታቆሚ ይኸው ኬኩ መጥቷል። እና ሰው ሁሉ የት ሄደ? ፈጣሪ አለ። ዘኪ ሂድና ይዛቸው ነው እንጂ። እሺ ጌታዬ። ማንስምሽ? አሁን ተልቀኛለሁ። ወንሽ ትምሽ ማን? ፔናይ። ፔናይ እህቴ። ደህና ነሽ የኔ ቆንጆ? ደህና ነሽ? ደህና ነኝ። በጣም ይቅርታ፣ የኔ ጥፋት ነው። በጣም ይቅርታ። ያንቺ ጥፋት አይደለም። አታልቅሽ። በጣም ነው የምወድሽ። በጣም በጣም እወድሻለሁ። እኔም በጣም እወድሻለሁ። እባክሽ በቃ ትዘኝ። ስለ እኔ አታስቢ። ደህና ነኝ። ደስተኛ ሁኚ። ምንድን ነው ደግሞ? ጎንጋ በቃ እህቴ እንግዲህ እያታለሁ። ምንድን ነው ነገሩ? የት ሄደው ነው? ዘኪ ኤረን አሎ ባቱ እዛ ጋር ምን ትሰራለህ? ና ወደዚህ። እህቴ የት ሄዳ ነው? መኝታ ቤቷ የለች። አሁንም ጨዋታ ነው እንደያዘችው። ይሄ ድብብቆች በ15 ዓመታችሁ ላይ ያቆመ መስሎኝ ነበር። ምን ሆነች ነው የኔ ልጅ? ልጄ ይህጂና ላይ እስኪያት። እናንተ ደግሞ ሂዱና ጓሮ ፈልጓት። ምናልባት ስዕል እየሳለች ይሆን አባይ። ምናልባት መጋዘን ውስጥ ሆናለች። እሺ እኛ እዛ እንፈልጋታለን። ሳገኝሽ ምን እንደማደርግ እኔ ነኝ የማውቀው። አንቺ እብድ ሴራ፣ እኔን አያርገኝ። ጥሩ ቀልድ ነው። አሁን እያየሽኝ የሳቅሽብኝ ነው አደለ? ምን አገባኝ። ስጦታሽ ይቀርብሻል። እዚህ የለችም። እስኪ ደግሞ ላይ ካለች እንያት። አሪፍ መጋዘን ነው። ቆይ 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 ቆይ፣ ሴራ እነሱ ያገኟታል። ነይ ብቻችን ከሆነ አይቀር ያመጣሁልሽ ልስጥሽ። እሺ እሺ። ግን ካንቺን ጀምር። ምን ልትነግሪኝ ነበር? ትልቅ ነገር አይደለም። ምናልባት ግን ነው። አይ አይደለም። እሺ በቃ ነው። ፈጣሪ አሁን ለምንድን ነው እንደዚህ ሆንኩት? እሺ እሺ እሺ። መናገር ካልቻልሽ እኔ መጀመሪያ ላሳይሽ። እሺ ላሳየው መሰለኝ አይደል? አንበል። እሺ ልደቴን አላከብርም። ሰላም። አሁን የገደል ጫፍ ላይ ነኝ።
ለምን በሉ? በጣም ጥሩ ጥያቄ። ግን እሱ ሚስተርን አድርጎ አይደል? ይሄ የደህና ሆኖ መልክቴ ነው። ብዙ ጊዜ ሲያስድብን ሁላችሁንም ልሰናበት። ስለዚህ ሁላችሁም ደህና ሆኑ። ሁላችሁንም በጣም ወዳችኋለሁ። በተለይ አንድ ሰው በጣም ነው የምወደው። ቻው። አስታውሱ በጣም ወዳችኋለሁ። ማን ያውቃል?